የእንግሊዝ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብሮች ትላንትና ተደረገዋል። ሁለት ጨዋታዎች ናቸው የተደረጉት። ሁለት አንድ ጨዋታ ደግሞ የሰሜን ለንደን ደርቢ ቀደም ብሎ እንደተነገረው ለሌላ ጊዜ ተላልፏል። በአርሰናል በኩል በቂ ቁጥር ያላቸው ተጫዋቾችን ማሰለፍ ባለመቻሉ አርብ ዕለት ነው ለሊጉ ይሄ ጨዋታ እንዲተላለፍላቸው ጥያቄ አቅርበው የነበረው። ለአፍሪካ ዋንጫ የሄዱ ተጫዋቾች አሉ በኮቪድ እና በጉዳት ምክንያት ለዚህ ጨዋታ በቂ ቁጥር ያላቸው ተጫዋቾችን ማሰለፍ አልችልም ብሎ ነበር ያቀረበው። ጥያቄውም ተቀባይነት አገኝቶ የትናንትናው ጨዋታ ሳይደረግ ቀርቷል። ቶተናሞች ግን በዚህ ውሳኔ መከፋታቸውን ገልጸዋል። በፍጹም ያልጠበቅነው ውሳኔ ነው ብለዋል። ሌሎቹ የተደረጉት ጨዋታዎች ሊቨርፑል ብሬንትፎርድን አስተናግዶ ነበር አንፊልድ ላይ 3-0 ማሸነፍ ችሏል። ፋቢኒሆ፣ ቻምበርሊን እና ሚናሚኖ የነ መሐመድ ሳላህ እና ሳዲዮ ማኔን ግብ የማስቆጠር ድርሻ ወስደው ሊቨርፑሎች ማሸነፍ ችሏል። 3 ነጥብ ማያስ ችሏል። ባለፈው እንደሚታወቀው ቼልሲ በሲቲ መሸነፉን ተከትሎ ሊቨርፑል አሁን የሁለተኛ ደረጃውን ተረክቧል። ቀጣይ አንድ ጨዋታ ማሸነፍ የሚችል ከሆነ ደግሞ ልዩነቱን ከሲቲ ጋር ያለውን ልዩነት ማጥበብ ይችላል። አሁን 21 ጨዋታዎች ነው ያደረገው ሊቨርፑልና ቼልሲ 22 ጨዋታዎችን ነው ማድረግ የቻሉት። ዌስትሃም ዩናይትድ ትላንትናም ተሸንፏል። 3-2 ነው በሜዳው የተሸነፈው በሊድስ ዩናይትድ ይሄ ሽንፈት የደረሰበት። ጃክ ሃሪሰን የሊድስን 3ቱንም ግቦች ማስቆጠር ችሏል። 10ኛው 37ኛው እና 60ኛው ደቂቃ ላይ ግቦችን በማስቆጠር ነው ሃትሪክ መስራት የቻለው። ለዌስትሃም ደግሞ ቦውን እና ፎርላንስ ናቸው ግቦቹን ማስቆጠር የቻሉት። ፕሪሚየር ሊጉን በ56 ነጥብ የሚመራው ማንቸስተር ሲቲ ነው። ሊቨርፑል በ45 ይከተላል። ቼልሲ 43 አለው። ዌስትሃም ዩናይትድ 37፣ አርሴናል ደግሞ 35 ነጥቦችን ይዘው ሊጉን እየመሩት ይገኛሉ። በስፔን ሱፐር ካፕ ትላንትና የፍጻሜ ጨዋታ ተደርጎ ነበር። ሪያል ማድሪድ 12ኛ ዋንጫውን ወደ ሳንቲያጎ ቤርናቦ ወስዶታል። ተጋጣሚው አትሌቲኮ ቢልባውን 2-0 ነው ማሸነፍ የቻለው። ሉካስ ሞድሪች በ38ኛው ደቂቃ እንደዚሁም ካሪም ቤንዜማ ደግሞ በ52ኛው ደቂቃ በፍጹም ቅጣት ምት ግቦችን አስቆጥረው ማሪንጊዎቹ ሻምፒዮን መሆን ችለዋል። ኤደር ሚሊታው 87ኛው ደቂቃ ላይ ቀይ ካርድ ተመልክቷል። የፍጹም ቅጣት ምት አግኝተው ነበር አትሌቲኮ ቢልባዎች። ራውል ጋርሲያ ሳይጠቀምበት ቀርቷል። ቲቦ ኮርቷ በአስደናቂ ብቃት ኳሷን አድኖበታል። በስፔን ላሊጋ ኤልቼ ቪያሪያልን 1-0 አሸንፏል በቡዬ የብቸኛ ግብ። በጣሊያን ሴሬ ደግሞ ሳሱሎ በቬሮና 4-2 ተሸንፏል። ቬኔዚያ በኢምፖሊ ከኢምፖሊ 1-1 የተለያዩበት ውጤት ይጠቀሳል። ሮማ በኦሊቬራ የፍጹም ቅጣት ምት ብቸኛ ግብ ካግሊያሪን 1-0 ሲያሸንፍ፣ አታላንታ ከኢንተር ሚላን ተጠባቂው ጨዋታ ነበረ። ይሄ ጨዋታ ያለ ግብ 0-0 ተጠናቋል። ዛሬ በጣሊያን ሴሪ የሚጠበቁ ጨዋታዎች አሉ። ኤሲ ሚላን ከስፔዥያ፣ ቦሎኛ ከናፖሊ እንደዚሁም ፊዮሬንቲና ከጄኑዋ የሚያደርጓቸው መርሃ ግብሮች ተጠባቂዎች ናቸው። ኢንተር ሚላን ትናንትና ነጥብ ቢጥልም በ50 ነጥቦች እየመራ ነው የሚገኘው። ኤሲ ሚላን 48 ነጥቦች አሉት። ዛሬ ምናልባት የሚያሸንፍ ከሆነ መሪነቱን መረከብ ይችላል። ናፖሊ 43 አለው። አታላንታ 42፣ ዩቬንቱስ ደግሞ 41 ነጥቦችን ይዘው ሴሪያውን እየመሩ ይገኛሉ። በጀርመን ቡንደስሊጋም ሁለት ጨዋታዎች ተደርገው ነበር። ኦግስበርግ ከአይንትራ ፍራንክፈርት 1-1 ሲለያዩ፣ አርሜኒያ ቤልፊልድ ከኢንትራ ፍራንክፈርት የተደረጉት ጨዋታዎችም 2-2 ተጠናቀዋል። በፈረንሳይ ሊጋ በርከት ያሉ ጨዋታዎች ተደርገዋል። የተወሰኑትን ለመጠቆም ያክል ሬንስ ቦርዶን 6-0 በሆነ ሰፊ ውጤት አሸንፎታል። ሞናኮ ደግሞ ክሌርሞንት ፉትን 4-0 ሲያሸንፍ፣ ዊሳም ቤኔደር 2 ግቦችን፣ ዲዮፕና ሄንሪኬ ቀሪዎቹን ግቦች ማስቆጠር ችለዋል። ቱዋ በሊዮን 1-0 ሲሸነፍ፣ ሙሳ ደምበሌ ብቸኛዋን ግብ በፍጹም ቅጣት ምት አስቆጥሯል። ማርሴይ ከሊል ደግሞ 1-1 ጨዋታቸውን አጠናቀዋል። የመጨረሻ መረጃ የማደርገው ኤቨርተኖች ራፋ ቤኒቴዝን በይፋ አሰናብተዋል። ቅዳሜ ለታ በኖርዊች ሲቲ 2-1 ከተሸነፉ በኋላ ብዙ ጫጫታ ተፈጥሮ እንደነበር እናስታውሳለን። በዚህ በመርሳይድ ክለብ ቤት መጀመሪያም ደጋፊዎቹ ሳይፈልጓቸው የመጡ አሰልጣኝ ናቸው። አሁን ግን በይፋ አሰናብተዋል። ባለቤቱ ፈራሃድ ሞሺሪ እንዳውም በራፋኤል ቤኒቴዝን በመቅጠር ቆምረዋል እየተባለ ይገኛል። 1:40 ሲሆን ተጨማሪ መረጃዎችን ይዤ በድጋሚ መለሳለሁኝ። አሁን 1 ሰዓት ሲሆን ግን በወቅታዊ ጉዳዮች ላይ ትኩረት የሚያደርገው አዲስ መረጃ ከየው ዳር ጋር ቆይታ ታደርጋላችሁ። መልካም ጊዜ እንደሆንላችሁ እመኛለሁ። መልካም ቆይታ።